ትላንትና ምሽት በእንግሊዝ ፕሪሚየር ሊግ የ32ኛ ሳምንት ተስተካካይ ጨዋታ ማንቸስተር ዩናይትድ እና ቼልሲን ያገናኘ ጨዋታ ነበር። ምናልባት ሎት እንደወጥሮ ቢሆን ወይም እንደከዚህ ቀደሞቹ አመታት ቢሆን በትልቅ ደረጃ የሚጠበቅ ጨዋታው ከመደረጉ እንግዲህ ከሳምንት አስቀድሞ ብዙ መነጋገሪያ ርዕሶች እየተመዘዙ እንግዲህ በደጋፊውም እንደዚህም ደግሞ በመገናኛ ብዙሃንም ዘንድ ብዙ የሚወራለት አይነት ጨዋታ ነበር። ግን የነዚህ ሁለት ቡድኖች በተለይ ደግሞ የቼልሲ የዘንድሮ በጣም አስከፊ ሊባል የሚችል የውድድር ዘመን አቋም እና ባለፉት አመታት ደግሞ የማንቸስተር ሲቲና የቼልሲ በሊጉ ላይ አይሉ መታየት በሚጠበቀው ደረጃ የነዚህ ሁለት ቡድኖች ጨዋታ እንዳይታይ እንዳደረገው ይስማኛል። ለማንኛውም ትላንትና ማንቸስተር ዩናይትድ ይህንን ጨዋታ እንግዲህ 4-1 ሲያሸንፍ ካሴሜሮ 6ኛው ደቂቃ ላይ አንቶኒ ማርሲያል የመጀመሪያ አጋማሽ ተጠናቆ በተጨማሪ ባከነ ደቂቃ እሱም ሊጠናቀቅ ሲል ባስቆጠረው ጎል እንደዚሁም ብሩኖ ፈርናንዴሽ 73ኛው ደቂቃ ላይ ከፍንጭ ቁጣት ምት በስተመጨረሻ ደግሞ ማርከስ ራሽፎርድ 79ኛው ደቂቃ ላይ ጎሎችን አስቆጥሯል። አሰልጣኝ ኤሪክ ቴን ሃግ ቡድን ቼልሲ በዜሮ ከመሸነፍ ያዳነችውን ጎል ጆአው ፌሊክስ 89ኛው ደቂቃ ላይ ያግብቷል። የቆንጆ የግል ክህሎቱን ተጠቅሞ እንግዲህ ድሪብል እያደረገ ሄዶ ለብቻው ያስቆጠራት አይነት ጎል ነች። ከሳጥን ውጭ ያስቆጠራት ማንቸስተር ዩናይትድ 3ኛ ደረጃን በጊዜያዊነት የቻምፒየንስ ሊግ ተሳትፎን ደግሞ በዘላቂነት ያረጋገጠበት ጨዋታ ነበር። የትናንትናው ጨዋታ ከእንግዲህ ያው የዩናይትድ ደጋፊዎች አንድ ነጥብ ብቻ ይበቃቸው ነበር ቡድናቸው በቀጣዩ ውድድር ዘመን በቻምፒየንስ ሊግ መሳተፉን እንዲመለከቱ። በቼልሲ በኩል ያው ከቼልሲ በላይ የሊቨርፑል ደጋፊዎች ነበሩ ቼልሲ ላይ ተስፋ ጥለው የነበረው፣ ግን ጥለውት የነበረው እምነትና ተስፋ መና የቀረበት ምሽት ነበር። የትናንትናው ጨዋታ ከሞላ ጎደል ጥሩ ጨዋታ ነበር ብሎ ማንሳት ይቻላል። በተለይ በመጀመሪያው አጋማሽ ማንቸስተር ዩናይትድ በአብዛኛው ውድድር ዘመን ሲያደርግ እንደነበረው ኳሱን ለቼልሲ በመስጠት በመልሶ ማጥቃትና ፈጣን ሽግግሮች ነበሩ አደጋዎች ለመፍጠር ሲሞክር የነበረው። በተለይ ደግሞ በጨዋታው ጀማሪ ደቂቃዎች ላይ ጎል ማግኘቱ ይበልጥ ይህንን የጨዋታ ቀዱን እንዲተገብር አስችሎት ነበር። 6ኛ ደቂቃ ላይ ከግራ መስመር ብሩኖ ፈርናንዴሽ ያሻማውን የቅጣት ምት ኳስ ካሴሜሮ በጭንቅላቱ ጎል አድርጎታል። ይህ ብራዚላዊ የተከላካይ አማካይ ስፍራ ተጫዋች የዝውውር መስኮቱ ሊጠናቀቅ ጥቂት ጊዜ ሲቀረው እና ማንቸስተር ዩናይትድ ደግሞ የፕሪሚየር ሊጉን ሁለት ጨዋታዎች ካደረገ በኋላ የመጣ ተጫዋች እንደሆነ እናውቃለን። በተለይ ደግሞ የዚህ ከማጥቃት ወደ መከላከል በሚያደርገው ሽግግር ላይ ቡድኑ ይታይበት የነበረውን ክፍተት ለመድፈን የመጣ ተጫዋች ነበር። ግን እየሰጠ የሚገኘው አገልግሎት እስካሁን ድረስ በውድድር ዘመኑ የተመለከትነው ሲሰጠ የነበረው አገልግሎት ከዛም ላቅ ያለ ሆኖ ነው የተመለከትነው። ትላንትና ምሽት እንግዲህ ያደረገው አጠቃላይ በውድድር ዘመኑ 51ኛ ጨዋታው ነው በማንቸስተር ዩናይትድ መለያ እና በእነዚህ 51 ጨዋታዎች 7 ጎሎችን አስቆጥሯል። እንግዲህ የተከላካይ አማካይ ስፍራ ተጫዋቾች በእርግጥ ፍጹም ከጎል የራቁ ናቸው ማለት አይቻልም። ጎሎችን ሲያስቆጥሩ እንመለከታለን። ግን ለአንድ የተከላካይ አማካይ ስፍራ ተጫዋች 7 ጎሎች ማስቆጠር ያውም ከነዚህ ደግሞ 7 ጎሎች አብዛኞቹ ለዩናይትድ ነጥብ አስገኝ ወይም ደግሞ ይሄ በጨዋታ ላይ ዩናይትድ ነጥብ ይዞ እንዲወጣ የሚያደርጉ አይነት መሆናቸው ደግሞ ስትመለከቺ አገልግሎቱ ምን ያክል የላቀ እንደሆነ የዚህ የ31 ዓመት ብራዚላዊ መመልከት ይቻላል። ከዛ ባሻገር 7 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏል ካሴሜሮ። ይህንን ጎል ካገኙ በኋላ የማንቸስተር ዩናይትድ ተጫዋቾች ይበልጥ ሪያክቲቭ ሆነው የቼልሲ ተጫዋቾች የሚፈጥሩትን አደጋ በማምከን እና ያንን አደጋ ለመጣል ከጀርባቸው ትተው የሚሄዱትን ቦታ በፍጥነት ለማጥቃት ነበር ይሞክሩ የነበረው እና በቶሎ የቼልሲ ጎል ጋር ይደርሱ ነበር። ግን ብዙዎቹ ኳሶች ይበላሹ ነበር። በሚጠበቅባቸው ደረጃ አደገኛ ሆኖ አንመለከታቸውም ነበር። ለዚህ ደግሞ ዋነኛ ተጠያቂ ተደርጎ ሊቆጠር የሚችለው በመሀል አጥቂነት የተሰለፈው እና ለቡድኑ እንግዲህ በጎሎችን እንዲያስቆጠር ሲጠበቅበት የነበረው አንቶኒ ማርሲያል ነበር። በእርግጥ የማንቸስተር ዩናይትድ ደጋፊዎች አሰልጣኝ ኤሪክ ቴን ሃግም በዚህ ተጫዋች ላይ ያላቸው እምነት ከጊዜ ወደ ጊዜ ለምን እየቀዘቀዘ እንደመጣ በመጀመሪያው አጋማሽ ያሳየበትን ምሽት ነው ያሳልፈው በትላንትናው ዕለት። በቼልሲ በኩል እንግዲህ ስንመለከት ግራ አጋቢ ከሆነው የአሰልጣኝ ፍራንክ ላምፓርድ ውሳኔና መጀመሪያ ላይ ከነበረው የቡድኑ አለመናበብ በቀር ያን ያክል የከፋ ሊባል አይችልም። በእርግጥ ሽግግሮችን በመቆጣጠር በኩል ቡድኑ ችግር ነበረበት። ለሱም ደግሞ ተጠያቂ አሰልጣኝ ፍራንክ ላምፓርድ እንደሆነ ማንሳት ይቻላል። አጠቃላይ ኳሶን 61% ተቆጣጥረውት ነበር። 7 የጎል እድሎችን ፈጥረው ነበር በመጀመሪያው አጋማሽ፣ ግን አንድም ኢላማውን የጠበቀ ሙከራ ማድረግ አልቻሉም። በሂደት ወደ ጨዋታው ገብተው አደገኛ ሙከራዎችን ለማድረግ ሞክረው ነበር፣ ግን እነዛ ሙከራዎች ኢላማቸውን የጠበቁ ሳይሆኑ ቀርተዋል።
مرة بيني وجهتك في الجزيلي تانا كأمي جمر أربعة مست ندزيو باكنة ريكات تجمرون بير سدس ريكات تجمرون بير يهدي مونا بتمكنات أنتوني سانتوس يوم مانشستر يونايتد ريكاي مسمراتكي قدرت قد موت سنغري ميدا لي لرجم ريكا وكمنا كثر رجلت بحالا بكاريزا وتوالنا أنكر علي كرتشم تجميت قدرت يقتاموني مثلو كثريفر شالو باعار بنبر وقجت إن بس بزيني وتدير زمن ده ما يملس ما رجعتي شال البهولة تجواته وتبقى متشرشوا يليك جواته أنا بيفك أبي في صامي جواته يتجواشين ده ما ينور متبك يتشالل ولت أنا بيو يديك ليتنا تكسيل كاسيميرو لسانشو يسكتوا بتام كونجومي بالكواس سانشو لمارسيال كابلوت مارسيال غولاس كتر من المكان دكا ما يبال مشيت مبياس اللف غولاس كتر بتونال أنا تكلم بزيني وتدير زمن زت إن غولو تشنياس كترونا أتغري بتشيلسي አጥቃላይ ስኳድ ውስጥ ካሉ ተጫዋቾች ያሉ ተጫዋቾች እንግዲህ አንቶኒ ማርሳል በጣም ደካማ ይባል እና ደግሞ ወጥ ያልሆነ የውድድር ዘመን ያሳለፈ እንኳን የሱን ያክል ጎል ያስቆጠረ ተጫዋች የለም በዚህኛው ውድድር ዘመን ካያቫትስ ብቻ ነው 7 የሊግ ጎሎችን ያስቆጠረው እና በጣም ደካማ ይባል የውድድር ጊዜን ቼልሲ ያሳለፈ እንደሆነ ማንሳት ይቻላል በሁለተኛው አጋማሽም ተመሳሳይ ነገር እንደቀጠለ ማንሳት ይቻላል ግን ዩናይትድ በመከላከሉ ረገድ ጥቂት የተሻለ መደራጀትም እንደዚሁ ታይቶበት ነበር በቼልሲ በኩልም እንደዚሁ ውድሎች ተፈጥረው ነበር ይበልጥ ግን እነዚህ ንድሎች ወደ ጎልነት ለመቀየር በጣም ተቸግሮ ነበር ቡድኑ ዴቪድ ደህያ የወጣባቸው ኳሶች ነበሩ ከዛ ባሻገር የማንቸስተር ዩናይትድ ተከላካዮችም እንደዚሁ በተወሰነ ደረጃ የቼልሲን የዚህ የማጥቃት ችግሮች ለመቆጣጠር ሲሞክሩ ታይተው ነበር ግን 73ኛው ደቂቃ ላይ ቬስሊ ፎፎና ብሩኖ ፈርናንዴዝ ላይ በሰራው ጥፋት የተገኘው ፍጹም ቁጣት መት ራሱ ብሩኖ ፈርናንዴዝ አስቆጥሮት ቡድኑ 3-0 እንዲመራና ጨዋታው ያለቀ ያበቃ እንዲመስል አድርጎታል 79ኛው ደቂቃ ላይ በድጋሚ ቬስሊ ፎፎና የሰራውን የማቀበል ስህተት ተጠቅሞ ማርከስ ራሽፎርድ ለቡድኑ አራተኛውን ለራሱ ደግሞ በጨዋታው የመጀመሪያ አጥቃላይ ደግሞ በውድድር ዘመኑ 30ኛ ጎሉን አስቆጥሯል በቼልሲ በኩል ከዛ በኋላ ቀያሪዎች ተደርገው ነበርና አሰልጣኝ ፍራንክ ላምፓርድ ከመጀመሪያ እንግዲህ በመከላከሉ ረገድ የነበረበትን ድክመት ለመቅረፍ እንደ ቲያጎ ሲልቫ ያለ ልምድ ያለው እና ደግሞ ጥሩ ፎርም ላይ የሚገኝ ተከላካይን መምረጥ እንዴት አልቻለም ሁለት ወጣት ተከላካዮችን ነበር ያጣመረው በርግጥ የዚህ ትራንዚሽኑ ለመቆጣጠር እንደሆነ ማሰብ ይቻላል እንደ የማንቸስተር ዩናይትድን ፈጣን የሚባሉ ተጫዋቾች ለመቆጣጠር እንደሆነ ማሰብ ይቻላል ግን ደግሞ እንደዚህ አይነት ፈጣን ተጫዋቾች ያለ መሪ ቢገቡ ምንም ዋጋ የለውም ኦርጋናይዝ የሚያረጋቸው የሚያደራጃቸው የሚመራቸው ሰው ከሌለ ምንም ዋጋ እንደሌለው የትላንትናው ጨዋታ አሳይቶናል ግን ያው የዘገዩም ቢሆን ቅያሮች አድርጎ ከዛ በኋላ ቼልሲ በመጣኑም ቢሆን መሻሻል አሳይቶ ጎል አግኝቷል 89ኛው ደቂቃ ላይ ጆአ ፌሊክስ ራሱ ድሪብል ያደረገ ሄዶን ኳስ ከሳጥኑ ጎል አስቆጥሮ ጨዋታው 4-1 እንዲጠናቀቅ ሆኗል ውጤቱን ተከትሎ ማንቸስተር ዩናይትድ በ72 ነጥቦችና 14 የጎል ክፍያ 3ኛ ደረጃ ላይ ተቀምጧል የቻምፒየንስ ሊግ ተሳትፎንም እንደዚሁ አረጋግጧል ቀጣይ እሁድ ምሽት ከፉልሃም ጋር በሚያደርገው ጨዋታ የውድድር ዘመኑን የእንግሊዝ ፕሪሚየር ሊግ ጨዋታዎቹን ያጠናቀቃል ቼልሲ ደግሞ 43 ነጥብና 9 ጎል ዳይዞ 12ኛ ደረጃ ላይ ነው የሚገኘው በውድድር ዘመኑ የመጀመሪያው አጋማሽ ላይ በወራጅ ቀጠና ውስጥ ይገኘ ነበረው ክሪስታል ፓላስ እንኳን በልጦታልና ለቼልሲ ምን ያክል አስከፊ ውድድር ዘመን እንደሆነ ማንሳት ይቻላል ፓላስ 44 ነጥብና ተመሳሳይ የ9 ጎል ዳይዞ 12ኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ በሪያል ሶሲዳድ በአውሮፓ ሊግ ከተሸነፈ በኋላ በሜዳው ግዲ ባደረጋቸው 28 ጨዋታዎች አልተረታም የትላንትናውን ጨምሮ ማርከስ ራሽፎርድ 30 ጎሎች አስቆጥሯል በሁሉም ውድድሮች በዚህኛው ውድድር ዘመንና ሮቢን ቫምፐርሲ 2012-13 የውድድር ዘመን ማንቸስተር ዩናይትድ ለመጨረሻ ጊዜ ሊግ ዋንጫ ካነሳበት የውድድር ዘመን በኋላ 30 ጎል ያስቆጠረ የመጀመሪያው ማንቸስተር ዩናይትድ ተጫዋች ሆኗል ሌላ ዩናይትድ በእነዚህ 10 አመታት ውስጥ እንዴት ባለ የወጥ የሆነ ጎል አስቆጣሪ አጥቂ እጥረት እንግዲህ ሲቸገር እንደነበረ ማሳያ ነው ቼልሲ በዚህኛው ውድድር ዘመን 16ኛ የሊግ ሽንፈቱን ያስተናገደውና የእንግሊዝ ፕሪሚየር ሊግ እንደ አዲስ ከተጀመረበት ጊዜ አንስቶ ቼልሲ በዚህን ያክል መጠን እየተሸነፈበት የውድድር ዘመንን አላሳለፈም እና መጥፎ የሚባል ታሪክን ነው በዚህኛው ውድድር ዘመን የጻፈው ካለፉት 21 ጨዋታዎች ይሄኛውን ጨምሮ ካለፉት 21 የውድድር ዘመናት ይሄኛውን ጨምሮ ለአራተኛ ጊዜ ነው በአውሮፓ ቻምፒየንስ ሊግ ሳይሳተፍ የቀረውና በቻምፒየንስ ሊግ በደጋግሞ የሚገኝ መደበኛ ተሳታፊ የነበረም ቡድን ነው እንግዲህ እነ ቶድ ቦውሊ እንግዲህ ደካማ በሆነ ያስተዳደሩ ሳኔ ከቻምፒየንስ ሊግ ውጪ አጠቃላይ ከአውሮፓ የውድድር መድረኮች ሁሉ ውጪ ያደረጉት ላምፓርድ በቼልሲ አሰልጣኝነቱ የመጀመሪያና የመጨረሻ የከሜዳ ውጪ ጨዋታውን ያደረገው ኦልትራፎርድ ላይ ነበር በሁለቱም አጋጣሚዎች አራት ጎሎች ተቆጥረውበት ተሸንፏል
2019 የውድድር ዘመን ሲጀመር ያሰልጣኝ ሬጉለር ሶልሼር ቡድን 4-0 አሸንፎት ነበር። አጠቃላይ ጨዋታ እንቅስቃሴ ያኛውም ጨዋታ ከዚህኛው ጋር የሚመሳሰል ነገር ነበር። ቼልሲ በጨዋታው ቁጥጥር የተሻለ ነበር፣ በኳስ ቁጥጥር የተሻለ ቡድን እንደዚሁም እድሎችን የፈጠረበት ግን እነዛን እድሎች አለመጠቀም ዋጋ ያስከፈለበት። ማንቸስተር ዩናይትድ ደግሞ በሽግግሮች እና እነዛን ደግሞ የሚያገኛቸውን ጥቂት እድሎች ወደ ጎልነት በመቀየሩ በኩል ፍጹም የተዋጣለት ሆኖ ያንን ጨዋታ 4-0 እንዳሸነፈ ብዙ አድማጮቻችን የሚያስታውሱት ይመስለኛል። ትላንትናም እንደዚሁ 4-1 አሸንፏል። ቶርቦሁሊ እንግዲህ ወደ ቼልሲ ከመጡ በኋላ የቀድሞውን የቼልሲ ባለቤት ሮማን አብራሞቪችን ለመተካትና ለመድገም በሚመስል መልኩ ቡድኑን እንግዲህ በከፍተኛ ገንዘብ በገዛቸው ተጫዋቾች ለማጠናከር ያሰቡ ይመስል ነበር። ግን ያመጧቸው ተጫዋቾች በትክክል በተጠና መንገድ የመጡ ናቸው ወይ እና ደግሞ ተፈላጊዎችም ናቸው ወይ የሚለው ጥያቄ ተያይዞ መነሳት ያለበት ይመስለኛል። ምክንያቱም በሁለቱ የዝውውር መስኮቶች በውሰት ያመጧቸውን ጨምሮ አጠቃላይ 17 ተጫዋቾችን ያስፈረሙት እና ቼልሲ በዋና ቡድን ደረጃ አሁን ላይ 35 ተጫዋቾች አሉ። እነዚህ እንግዲህ በውሰት የሄዱትን ተጫዋቾች ሳይጨምር ማለት ነው። እና እንዴት ባለ መልኩ የተጨናነቀ ስኳድ እንደፈጠሩ ግን ደግሞ እነዚህን ተጫዋቾች ደግሞ ሲገዙ ያለ አንዳች የእግር ኳስ ባለሙያዎች ምክር እንደሆነም ትመለከቻለሽ። አንዳንድ ተጫዋቾች ለምሳሌ ምናልባት በመጡበት ክለብ ውስጥ ራሱ ራሳቸውን በሚገባ ፕሩቭ ያላደረጉ አይነት ተጫዋቾች ናቸው። ለምሳሌ ዴቪድ ዴትሮ ፎፎና ከሞልደ ነው የመጣው። በእርግጥ በሞልደ ጥሩ ጊዜ ያሳልፏል፣ ግን የኖርዌይ ሊግና የእንግሊዝ ፕሪሚየር ሊግ ደረጃቸው አንድ አይደለም። ቼልሲና ሞልደ በክለብ ደረጃ ደረጃቸው አንድ አይደለም እና በትክክል የቼልሲን ችግር መፍታት የሚችል አይነት አቅም ያለው ተጫዋች ነው ወይ? ከዛ ውጭ ሌሎችም ደግሞ ተጫዋቾች ከፍተኛ ገንዘብ ወጥቶባቸዋል። በእርግጥ ገና ወጣቶች ናቸው፣ ሪሴል ቫልዩ ሊኖራቸው ይችላል፣ ግን ለቼልሲ የሚሆኑ አይነት ተጫዋቾች ናቸው ወይ? ቼልሲ በአውሮፓ ቻምፒየንስ ሊግ ለመሳተፍ እንዲፎካከር የሚያግዙ አይነት ተጫዋቾች ናቸው ወይ የሚለውን ጥያቄ ስታል አይደለም ነው። ቶማስ ቱኸልን ትሪት ያደረጉበት መንገድ እና ያሰናበቱበት መንገድ፣ ከዛ ባሻገር የስፖርት ጉዳዮችን የሚቆጣጠሩ የክለቡ ኃላፊዎችን እንደዚሁ እንዲለቁ ያደረጉበት መንገድ፣ ተደራዳሪዎችን እነ ማሪያን አግራኖቭስካን እንዲለቁ ያደረጉበት መንገድ በቃ ቼልሲን አፍርሰውታል ነው ሊባል የሚችለው በዚህኛው ውድድር ዘመን ጅምር ላይ እና ከዛ ባሻገር ለዚህ ለፋይናንስ ጨዋነት ደንብ ጥሰትም ዳርገውታል እና በቃ ምናልባት በውድድር ዘመኑ መጨረሻ ላይ ቼልሲ ተጫዋቾችን መሸጥ የማይችል ከሆነ በዝውውር መስኮቱ ለቅጣት ሊዳረግ የሚችልበት እድል አለ። በቀጣይ ውድድር ዘመን በአውሮፓ መድረኮች ላይ መሳተፍ የሚያስገኝለትን ገንዘብ ማጣቱን ተከትሎ እና ከባድ ሁኔታ ውስጥ ከተውታል ብሎ ማንሳት ይቻላል። የእኛም ሀገር ቡድኖች ይሄ አስተዳደራዊ እግር ኳስ በሚያውቁት ሰዎች ወይም በሚረዱት ባለሙያዎች የሚመራ ካልሆነ ምን አይነት ቀውስ ሊያመጣ እንደሚችል ቼልሲ ሌላ ጥሩ ማስተማሪያ ጥሩ ማሳያ ሊሆናቸው ይችላል። ሌሎች ጨዋታዎችም ነበሩ። በስፔን ላሊጋ የተደረጉ ሁለት ጨዋታዎች በላሊጋው 36ኛ ሳምንት ሪያል ማዮርካና ቫሌንሲያ ያደረጉት ጨዋታ ነበር። ቫሌንሲያ ሪያል ማድሪድን ካሸነፈ በኋላ ነበር ወደዚህኛው ጨዋታ የመጣው። ግን በትላንትናው ጨዋታ እንግዲህ በሪያል ማዮርካ ተሸንፏል። ቪዳት ሙሪቂ ነው 64ኛ ደቂቃ ላይ የሪያል ማዮርካን የማሸነፊያ ጎል ያስቆጠረው። ውጤቱን ተከትሎ እንግዲህ ማዮርካ 47 ነጥቦች ይዞ ከኮንፈረንስ ሊግ ተሳትፎ ደረጃ በሶስት ነጥብ ርቀት ላይ ተቀምጧል። ማድሪድን ያሸነፈው ቫሌንሲያ ደግሞ ትላንትና መሸነፉን ተከትሎ እዛው 40 ነጥብ ላይ ተቀርቷል። ኦሳሱናና አትሌቲክ ቢልባኦ ያደረጉትን ደግሞ ጨዋታ ነበር። ይህንን ጨዋታ ኦሳሱና 2-0 አሸንፏል። አንቴ ቡድሚር 50ኛው እንደዚሁም ደግሞ ሉካስ ቶሮ 77ኛው ደቂቃ ላይ ጎሎችን አስቆጥሯል። ቶሮ ማለት በስፔን ቋንቋ ኮርማ ማለት ነው እና አንድ ሉዊስ ኤንሪኬ የሚባል ተጫዋችም ነበረ ለሊቨርፑል የተጫወተ ኤል ቶሮ ይሉታል። ትላንትናም እንደዚሁ ሉካስ ቶሮ 77ኛ ደቂቃ ላይ ጎል አስቆጥሮ ቡድኑ 2-0 እንዲያሸንፍ ሆኗል። በ50 ነጥብ እኩል ሆነው ሰባተኛ ደረጃን እንግዲህ ከትላንትና ተጋጣሚው ነጥቋል ኦሳሱናና በቀጣይ ውድድር ዘመን በዩሮፒያን ኮንፈረንስ ሊግ ላይ ሊሳተፍ የሚችልበት እድል አለ። ይህንን ደረጃውን የሚያስጠበቅ ከሆነ በእርግጥ በዚህ በጎል ዕዳ ልዩነት ቢልባኦ የተሻለ ወይም ያነሰ የጎል ዕዳ አለው፣ ግን በቂ አይደለም። ደግሞ በስፔን ላሊጋ ደግሞ ቀድሞ የሚታየው የእርስ በርስ ግንኙነት ነው እና በእርስ በርስ ግንኙነት ደግሞ ኦሳሱና እየተሻለ በመሆኑ ሰባተኛ ደረጃ ላይ የተቀመጠው። ለማንኛውም ትንሹ ኦሳሱና በቀጣይ ውድድር ዘመን በዩሮፒያን ኮንፈረንስ ሊግ ቢያንስ ልንመለከተው እንችላለን፣ ማጣሪያዎችን የሚያልፍ ከሆነ። የትላንትና የቼልሲና የማንቸስተር ዩናይትድ
ጨዋታ መጠናቀቅን ተከትሎ አሰልጣኝ ኤሪክቴና ከሞላ ጉደር ስኬታማ ውድድር ዘመንን አሳልፈናል ግን አሁንም የልኬታችንን ከፍ ያደረገን መሄድ ለዋንጫዎች ለተልልቆቹ ዋንጫዎች መፎካከር አለብን እና በዚህኛው ውድድር ዘመንም እኮ ቀዳችንን አልጨረስንም ወይ ጉዟችንን አልጨረስንም የኤፍኤ ካፕ ፍጻሜ ያለብን የሚል ነገርን አስተዋል ግን ደረጃችንን ከፍ ለማድረግ የተሻሉ ተጫዋቾች ይበልጥ በዝውውር መስኮቱ መሳተፍ ያስፈልገናል የሚል ነገርን አስተዋል የአንቶኒን ጉዳት በተመለከተ ተጠይቀው እንግዲህ ጠንካራ ነው ግን ያው 24 ሰዓት መጠበቅ አለብን እና የህክምና ቡድን አባሎቻችን የሚሰጡን ሪፖርት መመልከት አለብን የሚል ነገርን አስተዋል ትላንትና እንግዲህ ማንቸስተር ዩናይትድ በአውሮፓ ቻምፒየንስ ሊግ መሳተፉን ደረጃ ይዞ ማጠናቀቁን ተከትሎ ሊቨርፑል ወደ ዩሮፓ ሊግ ተሳታፊ መሆኑን አረጋግጧልና ይህ ደግሞ ለሊቨርፑል ደጋፊዎች የሚያስደስት ዜና አይደለም። መሐመድ ሳላህ ይግብጻዊ አጥቂ የትላንትናው የዩናይትድ ጨዋታ መጠናቀቁን ተከትሎ እንግዲህ በተለያዩ የማህበራዊ ትስስር ገጾቹ ላይ ይህ አሳዛኝም ቅስም ሰባሪም ነው ደጋፊዎቻችንና ራሳችንን አሳፍረናል ወደ ቻምፒየንስ ሊግ ለመግባት የሚያስፈልግ ሁሉም ነገር ነበረን ደግሞ ለኛ ወይም ከኛ የሚጠበቀው ዝቅተኛው ነገር ነው መጠበቅም ያለበት እና ደግሞ የነበረበትም ነገር እርሱ ነው ያንን ነገር ሳናሳከበ መቅረታችን አፍረናል ይቅርታን ጠይቃለን ደጋፊዎቻችንን በቀጣይ እንግዲህ ይህንን ነገር አሻሽለን ተጠናክረን እንቀርባለን የሚል እንደዚሁ ሐሳቡን ሰጥቷል በአጫጭር ጉዳዮችን ስንመለከት ባርሴሎና በቀጣይ ውድድር ዘመን ከካምፕ ኑ እንደሚለቀና የመግቢያ ዋጋ ቅናሽ ለማድረግ እንደወሰነ የክለቡ ፕሬዚዳንት ዋን ላፖርት አሳውቋል እንግዲህ በ2023-24 ውድድር ዘመን ካምፕ ኑን ለቆ ወደ ስታዲዮ ሙንጁዊክ ነው የሚያመራው የከተማው ክለብ ባርሴሎና ይህ ስቴዲየም ደግሞ ማለት 1992 እንደ አውሮፓውያን አቆጣጠር ባርሴሎና የኦሎምፒክ ጨዋታዎችን ባስተናገደችበት ወቅት በዋነኝነት ስትጠቀምበት የነበረ ስቴዲየም ነው 1927 ላይ እንደተሰራም እንደዚሁ መዛግብት ያሳያሉ ይህ ስቴዲየም ከኛም ጋር እንደዚሁም ደግሞ ከአፍሪካም ጋር የተለየ ይባል የታሪክ ተሰሰር አለው በዛ ኦሎምፒክ ላይ ነበርል አትሌት ደራርቱ ቱሉ በኢትዮጵያም በአፍሪካም የሴቶች የኦሎምፒክ ተሳትፎ ታሪክ የመጀመሪያው የወርቅ ሜዳሊያ ያስገኘችው እዚህ ስቴዲየም ላይ በተደረገ 10000 ሜትር ውድድር ነበር እንግዲህ የወርቅ ሜዳሊያ አሸናፊ ሆነችውና ደራርቱ የወርቅ ሜዳሊያ ባሸነፈችበት ስቴዲየም ነው በቀጣይ ውድድር ዘመን ባርሴሎና ሲጫወት የምንመለከተው እና ከካምፕኑ መልቀቃቸውን ተከትሎ ለደጋፊዎች የአመት ቲኬት ለሚገዙ ደጋፊዎች የ50% ቅናሽ ማድረጉንም እንደዚሁ አሳውቋል በቀጣይ ውድድር ዘመን በስፔን ላሊጋ የጎል ላይን ቴክኖሎጂ ሲተገበር አንመለከተም ይሄም ደግሞ የሆነበት ምክንያት የላሊጋው አስተዳዳሪ ሃቪየ ቴባስ ለቴክኖሎጂ አቅራቢዎች የሚከፈል አመታዊ 3 ሚሊዮን ዶላርን ለመክፈል ፍቃደኛ አለመሆናቸውን ተከትሎ ነው የሚል ሪፖርት እየወጣ ነው የሚገኘውና በየስፔን ላሊጋን በሚያክል ምናልባት ከእንግሊዝ ፕሪሚየር ሊግ ቀጥሎ ሊጠራ በሚችል ትልቅ ብራንድ ደረጃ 3 ሚሊዮን ዶላር ለመክፈል ፍቃደኛ አለመሆንና ብዙ የውጤት ውዝግቦችን ሊያስከትል የሚችል አይነት ውሳኔ መወሰን በብዙ ዘንድ አነጋጋሪ ነው በተቃራኒው ደግሞ ዘረኝነትን በስድስት ወራት ውስጥ ለማስወገድ ከክለቦችና ከሌሎች አካላት ጋር ተባብሮ ይሰራለው ብለዋል ከሰሞኑ በዚህ ጉዳይ ጫና ውስጥ እየገቡ የሚገኙት የላሊጋው አስተዳዳሪ ሃቪየር ቴባስ ስለ ኔይማር ምን አዲስ ነገር አለ የሚል ጥያቄ አድርሶናል ከሰሞኑ የኔይማርን ስም ከማንቸስተር ዩናይትድ ጋር አያይዘው የሚወጡ ሪፖርቶች እጅግ በጣም በርከተው ነበርና ምናልባት በኔይማር ጉዳይ ያነከለ የተለየ ነገር የለም እንደውም ማሰልጣኝ ኤሪክቴና ትላንትና ከቼልሲ ጋር ከመጫወታቸው አስቀድሞ በነበራቸው የቀድመ ጨዋታ መግለጫ ላይ ተጠይቀው ነበርና አዲስ ነገር ሲኖረን እንነግራችኋለን ብለዋል ለእንግዲህ ለመገናኛ ብዙሃን ባለሙያዎች እዛው እንግሊዝ ስለሚገኙና በዛ መግለጫ ላይ ታደሙ ለነበሩ ጋዜጠኞች እና አዲስ ነገር ሲኖር ለአርማዎቻችን እንደዚህ የሚያደርሰንም የሆነው ግን ታማኝ የሚባሉ ምንጮችም ጭምር ናቸው ይህንን የሁለቱን አካላት ግንኙነት ማለትም የማንቸስተር ዩናይትድና የኔይማርን ስም እያያያዙ የሚገኙት ለኢኪፕ ለምሳሌ በፍራንስ ፉትቦል ተገዝቷል አሁንና ፍራንስ ፉትቦል የባሎን ዶር ሽልማት ላይ እንደዚሁም ደግሞ የተለያዩ ወራዊ ትልልቅ የሚባሉ የእግር ኳስ ሁነቶች ሲፈጠሩ እየታተመ እንዲወጣ ግን እለት ተእለት መሰል እግር ኳስ እንቅስቃሴዎች ደግሞ ሲኖሩ እንደዚሁ ለኢኪፕ ላይ ነው እየወጣ የሚገኘውና ከፈረንሳይ ለኢኪፕ ነው በቀድሚያ ይሄንን ዜና ያስነበበ የሚገኘው ከዛው ጭ እንግሊዝ ውስጥም ያሉ እንደ ነስካይ ስፖርትስ ያሉ ቢያንስ በዚህ የዙውር ጉዳዮችን ሲያነሱ በብዛት የመታመን አዝም አቅም ያላቸው እና የመታመን ታሪክም ደግሞ ያላቸው መገናኛ ብዙሃን ናቸው ይሄንን ጉዳይ ያነሱት የሚገኙት በርካታ መልክቶች ስለ አርሰናል ምን አዲስ ነገር አለ የሚል ነገርን
እንደዚሁ ያነሱን ነው የሚገኙ እየጠየቁን ነው የሚገኙት ከአርሰናል ጋር በተያዘ ምናልባት በቀጣዩ የውድድር ዘመን ራሱ ለማጠናከር ኮዲሁ የተለያዩ ተጫዋቾችን አሰልጣኝ ሚካኤል አርቴታ በመለየት ለክለቡ ኃላፊዎች እንደዚሁም ደግሞ ለስፖርት ጉዳዮች ዳይሬክተሩ ኤዲ ጋስፓር ለይቶ ሰጥቶታል እና በክረምቱ የዝውውር መስኮት በንቃት በዝውውር መስኮቱ ላይ ሲሳተፉ ከምንመለከታቸው ተጫዋቾች ክለቦች መካከል አንዱ አርሰናል ነው። ስሙ እንግዲህ ከሞይሴስ ካይሴዶ ጋር እየተያዘ ነው የሚገኘው። ከዛ ባሻገር የግራኒት ጃካ መልቀቅን ተከትሎ እንደዚሁ የነ ዴክላን ራይስም ስም አብሮ ከአርሰናል ጋር እየተያዘ ነው የሚገኘው። ከዛ ውጭ ኢልካይ ጉንዶሃንም ወደ አርሰናል ሊያመራ የሚችልበት እድል እንዳለ የተለያዩ ሪፖርቶች ቀደም ብለው እየወጡ ነበር ይገኘው የነበሩት። የማጥቃት ክፍሉንም ለማጠናከር የተለያዩ ተጫዋቾችን እንደዚሁ እያሰበ ነው የሚገኘው። ከነዚህ መካከል በውሰት የውድድር ዘመኑን አጋማሽ አሳልፈው ሊያጠናቀቅ የአንድ ጨዋታ እድሜ ብቻ የቀረው ዦ ፌሊሽ በቼልሲ ቤት ያሳልፈው ማለት ነው። ይህንንም ተጫዋች ለማስፈረም በአርሰናል በኩል ፍላጎት እንዳለ እንደዚሁ አንዳንድ ሪፖርቶች እየጠቆሙ ነው የሚገኙት ና በዚህኛው ውድድር ዘመን አብዛኛውን ክፍለ ጊዜ በሊጉ መሪነት ላይ ተቀምጦ በስተመጨረሻ የዋንጫ በአሸናፊነቱን ለማንቸስተር ሲቲ አሳልፈው የሰጠው አሰልጣኝ ሚካኤል አርቴታ እንግዲህ ቡድኑ በቀጣይ ውድድር ዘመን በቻምፒየንስ ሊግም ይሳተፋል ና በጥራትም በጥልቀትም እስኳዱን እንግዲህ ለማጠናከር በዝውውር መስኮቱ ላይ ሰፋ ባለመልኩ እንደሚንቀሳቀስ ይጠበቃል። ከክለቡ ባለቤቶችም እስከ 200 ሚሊዮን ፓውንድ ድረስ የሚሆን የዝውውር ሂሳብ እንደተመደበለትም የሚያነሱ ሪፖርቶች አሉ።